ውድ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የተበላሹ USB ፍላሾችን እንዴት አድርገን እንደምናስተካክል ነው። ሁለት መንገዶች አሉ ለማስተካከል። የመጀመሪያው ራሱ Windows Explorer ላይ ፎርማት አድርገን የሚስተካከልና ሁለተኛው መንገድ ደግሞ Command Prompt ወይም CMD በመጠቀም የሚስተካከል ነው። የመጀመሪያው ፍላሹን ሰንሰከው ራሱ በቀኝ ክሊክ አድርገን ፎርማት ምን ብለን ኩዊክ ፎርማት አድርገን እናስተካክለው ነው የመጀመሪያው መንገድ። ደግሞ እናስተካክልበት ነው። ከታዩ መንገድ ደግሞ ኮማንድ ፕሮምፕትን በመጠቀም የምናስተካክለው። እንደዚህ ለማድረግ መጀመሪያ ፍላሽ እየሰካለው የማይሰራውን ፍላሽ ማለት ነው። በምሰካበት ጊዜ ፎርማት ዲስክ ምናምን ያለ ይመጣል። ነገር ግን ፎርማት ሲደረግ የማይሰራ ከሆነ እንዴት እንደምናስተካክል ያለ CMD ብለን እንጽፋለን። የሰርች ባር ላይ በመሄድ ከዛ ኮማንድ ፕሮምፕት የሚለው ሲመጣ በቀኝ ክሊክ አድርገን ራነስ አድሚኒስትሬተር የሚለውን ለሚመጣልን ዲያሎግ ቦክስ የስ ብለን እንከፍተዋለን ማለት ነው። ከዛ የሚከተሉትን ኮማንዶች እንጽፋለን። የመጀመሪያው ኮማንድ የሚሆነው ዲስክ ፓርት ነው። ኢንተር በመንጫንበት ጊዜ ራሱ ዲስክ ፓርት የሚል ጽሑፍ መጥቶ ከጎን ካርሰሩ አተመጣልናለች። በዚህ ጊዜ ቀጣዩን ኮማንድ እናስገባለን። ሊስት ዲስክ ማለት ነው። ሊስት ዲስክ ምንድነው የሚያደርገው? ኮምፒውተር ላይ ያሉ ስቶሬጅ ዲቫይሶችን ይዘረዝርልናል ማለት ነው። ኢንተር በምንልበት ጊዜ ሁለት ዲስክ እንዳገኘ ያሳየናል። የመጀመሪያው የራሱ ኮምፒውተር ሃርድ ዲስክ ሲሆን ሁለተኛው ደግሞ ፍላሽ ድራይቫችን ነው። ከዛ ይሄንን ፍላሽ ድራይቭ እንመርጣለን ማለት ነው። ሴሌክት ዲስክ ላይ የዲስክ ቁጥራችንን እንጽፋለን ማለት ነው። የዲስክ ቁጥሩ 1 ነው። 1 ብለን እንጽፍና ኢንተር ጫናለን። በዚህ ሰዓት ዲስክ 1 ኢዝ ናው ዘ ሴሌክትድ ዲስክ ይለኛል። ቀጣይ የማደርገው ዲስኩን አጸዳዋለሁ። ክሊን የሚል ኮማንድ ተጠቅሜ ከዛ ዲስኩ ክሊን ነው ያለ ነው። ክሊን ተደርጓል ያለ ነው። ከዛ ቀጣይ ፓርቲሽን ነው መሰራበት። ውስጡ ላይ ፕራይመሪ ፓርቲሽን ማለት ነው። ክሬት primary create partition primary ሻን primary partition ተፈጥሯል ያለን ነው። ከዛ ቀጣይ የምናደርገው በምንፈልገው የፎርማት አይነት ወይ ፋት 32 ወይ ኤክስትራ ፋት በሚለው ፎርማት እናደርጋለን። ፎርማት ከዛ ኤፍኤስ እኩል ይሆናል ፋት 32 ብለን ማለት ነው። ይሄ ማለት በፋት 32 ፎርማት ያደርጋል። ከዛ ኢንተር ከመንካታችን በፊት ኩዊክ የሚል ጽሑፍ እንጽፋለን። ይህ ማለት አንድ ጊዜ ብቻ ፎርማት እንዲያደርግልን ነው የምንፈልገው። ስለዚህ ኩዊክ እንለውና ኢንተር ስንጫን ፎርማት ማድረግ ይጀምራል። አሁን ፎርማት አድርጎ ጨርሶ ፍላሼ ተከፈተልኝ ማለት ነው። ኮራፕት ያደረገው ፍላሽ ተከፈተ። አንዳንዴ ደግሞ ፍላሾች ይህን ኮማንድ ካስገባን በኋላ ላይሰሩ ይችላሉ እና ማይሰራ ከሆነ ቀጣዩ ሁለት ኮማንዶች እናስገባለን ማለት ነው። የመጀመሪያው አክቲቭ የሚባል ነው። አክቲቭ ብለን ኢንተር ስናደርግ አክቲቭ ያደርገዋል ፍላሹ። ከዛ በኋላ አሳይን የምንለው አሳይን ማለት ራሱ ሌተር አሳይን ያደርግበታል። ኢንተር ስጫን ሌተር አሳይን አድርጎ ይከፍትልኛል ማለት ነው። ስለተከታተላችሁ አመሰግናለሁ። ኮመንት አድርጉ። ማየት የምትፈልጓቸውን ቪዲዮዎች ያሏቸውን ጥያቄዎች ኮመንት ላይ በመጻፍ ሰብስክራይብ በማድረግ ቻናላችን እንድትደግፉ ጠይቃለሁ።
አመሰግናለሁ።